የአስቶን ቪላን ዝውውር ያጠናቀቀበት ጉዳይ አለ። ዲያጎ ካርሎስን አስፈርሟል። ሊድስ ዩናይትድም እንደዚሁ አንድ ተጫዋች አስፈርሙን ገልጿል። እነዚህና ሌሎች የዝውውር ጉዳዮችን እንመለከታለን። ነገ እንግዲህ ከዛሬ ጀምሮ በስፋት የሚወራው የአውሮፓ ቻምፒየንስ ሊግ ፍጻሜ ጨዋታ ነው። በሊቨርፑልና በሪያል ማድሪድ መካከል የሚደረገው በዚህ ዙሪያ አንዳንድ ሀሳቦችን ለማንሳት እንሞክራለን። አድማጮቻችንም እንደው በዚህ ጉዳይ ላይ ቢሳተፉ ደስ ይለኛል። በነገው ምሽት ላይ በሚደረገው የአውሮፓ ቻምፒየንስ ሊግ ፍጻሜ ሊቨርፑል ከሪያል ማድሪድ በሚያደርጉት ጨዋታ ማን የተሻለ የማሸነፍ እድል አለው? በጨዋታው ላይስ የትኛው ተጫዋች ነው ተጽዕኖ የሚፈጥረው ለቡድኑ? በሊቨርፑል በኩል የትኛው ተጫዋች ተጽዕኖ ይፈጥራል? በሪያል ማድሪድ በኩል ማንን እንጠብቅ? በነገው ቡድናቸው አሸናፊ ለማድረግ በሚያደርጉት ጨዋታ ላይ የሚሆን ሀሳብ ቢሰጡን በጣም ደስ ይለኛል። ግምታቸውንና በነገው ጨዋታ ላይ ኮከቦን ይወጣል ወይም ተጽዕኖ ይፈጥራል በጨዋታ ላይ የሚሏቸውን ተጫዋቾች ስማቸውን ቢያነሱልን በጣም ደስ ይለኛል። እና እስከ መጨረሻው ድረስ ስለሚሰሙንና ሰባስቴት ጥያቄዎቻቸውን ስለሚልኩልን አድማጮቻችንን አስቀድመን እናመሰግናለን። ወደ ዝውውር ጉዳዮችን እንለፍና የአውሮፓ ቻምፒየንስ ሊግን አንዳንድ ሀሳቦች ወደ ኋላ ላይ መለስ ብለን እንመለከታለን። ምህረት፣ አስቶን ቪላ ዲያጎ ካርሎስን አስፈርሟል። ትላንትና በስፋት ሲነገር የነበረ የዝውውር መረጃ ነበር። ብራዚሊያኑ የመሃል ተከላካይ የ29 ዓመቱን በ26 ሚሊዮን ፓውንድ ነው አስቶን ቪላ እያስፈረመው። የስቲቨን ጄራርድ ቡድን በቀጣይ ዓመት የእንግሊዝ ፕሪሚየር ሊግ ጠንካራ ሆኖ ለመገኘት ከኋላ እንግዲህ ጠንካራ ቡድን የመገንባት ስራውን ጀምሯል ብሎ መናገር ይቻላል። ቪላ ከቀናት በፊትም በባውባከር ካማራን የተባለ የማርሴይ የአማካይ ስፍራ ተጫዋች ማስፈረሙ የሚታወስ ነው። ከዚህም በተጨማሪ ግን የሬንጀርሱን የመሃል ተከላካይ ለማስፈረም ፍላጎት እንዳለው እየተገለጸ ነው የሚገኘው። ናይጄሪያዊውን ካልቪን ባይሲን ለማስፈረም ፍላጎት አለው ተብሏል። ነገር ግን ሬንጀርስ ለዚህ የመሃል ተከላካይ ተጫዋች 25 ሚሊዮን ፓውንድ ካልከፈላችሁኝ አልሸጥም የሚል ውሳኔውን አሳልፏል የተባለው ስቲቨን ጄራርድ ሬንጀርስን እንዳልሰለጠነ የሚታወስ ነው። ይህንንም ተጫዋች ያውቀዋልና የሚገባው ተጫዋች ነው የሚለውን ወስኖበት ስለዚህ ተጫዋች ዝውውር ወጪ ያደርጋል ተብሎ ነው የሚገመተው። አስቶን ቪላ እንግዲህ የኋላ መስመሩን እያጠናከረ ነው የሚገኘው። በቀናት በኋላ ደግሞ የፊት መስመሮቹ ላይ ትኩረት ያደርጋል ተብሎም እየተዘገበ ይገኛል። ሊድስ ዩናይትድም ብሬንዳን አሮንሰን አስፈርሟል። ከአርቢ ላይፕዚግ የመስመር ተጫዋች ነው የአሜሪካዊ አሮንሰን። አሜሪካ እንግዲህ በዘንድሮ ዓለም ዋንጫ ለካታሩ 2022 በምታልፈበት ጊዜ ትልቁን አስተዋጽኦ አድርጓል ከሚባሉ ተጫዋቾች መካከል አንደኛው ይሄ የመስመር ተጫዋች እንደሆነ እየተነገረለት ነው የሚገኘው። ገና ወጣት ነው፣ 21 ዓመቱ ነው። ብዙ ደረጃ ይደርሳል ተብሎ ነው የሚጠበቀው። በአርቢ ላይፕዚግም ጥሩ የሚባልን ጊዜ አሳልፏል። አሁን ሊድስ ዩናይትድን ተቀላቅሏል ነው የሚባለው። ለቀጣይ 5 ዓመታትም በሊድስ ዩናይትድ እንደሚጫወት ነው እየተነገረ የሚገኘው። ለኦሪን ቹዋሚኒ እንግዲህ የዚህ የፈረንሳይ አማካይ ስፍራ ተጫዋች ስሙ በስፋት እየተያዘ ነው የሚገኘው ከዝውውር ጋር በተገናኘ በተለይ ከፒኤስጂ እና ከሊቨርፑል ጋር በስፋት ስሙ ተያይዞ ነው የሚገኘው። የሁለቱ ክለቦች ኃላፊዎችም ከተጫዋቹ ወኪል ጋር በቀጥታ ግንኙነት መጀመራቸው ነው የተሰማው። ግን ተጫዋቹ ወደ ፒኤስጂም ወደ ሊቨርፑልም የመጓዝ ፍላጎት እንደሌለው ነው የተገለጸው። ወዴት ነው ካልሽኝ ወደ ሪያል ማድሪድ ነው ተብሏል። እንግዲህ ሪያል ማድሪድ ይህንን ተጫዋች ለማስፈረም ፍላጎት እንዳለው ቢገለጽም ነገር ግን በቀጥታ ከተጫዋቹ ወኪል ጋር እስካሁን ድረስ ግንኙነት አልጀመረም ተብሏል። ሞናኮ ግን ይህንን ተጫዋች አሳልፌ የምሰጠው ከ80 ሚሊዮን ዩሮ ያነሰ ገንዘብ የማይከፈለኝ ከሆነ ነው የሚል መሰረታዊ ነገር አስቀምጧል ተብሏል። ስለዚህ 80 ሚሊዮን እና ከዛ በላይ የሆነ ገንዘብ ያቀረበ ክለብ ይህንን ተጫዋች ከሞናኮ መውሰድ ይችላል ተብሏል። ይህ የአማካይ ተከላካይ ስፍራ ተጫዋቹ አሚኒ ስሙ በዘንድሮ በሞናኮ ባሳየው ድንቅ ብቃት ገኖ የወጣ ተጫዋች እንደሆነም ይታወቃል። ሪያል ማድሪድ እና ሊቨርፑል የአውሮፓ ሻምፒዮንስ ሊግ ፍጻሜ ነገ ምሽት 4 ሰዓት ያደርጋሉ እና ከዚህ ፍጻሜ ጨዋታ በኋላ ለአሸናፊው ክለብ ልፈርም እንደምችልም ገምታለሁ ብሎ ተናግሯል የሚሉ መረጃዎችም ሲወጡ እንደነበር የሚታወስ ነው። ራፋኤል ሊያውን የተመለከተ ጉዳይ እናንሳ። የፖርቱጋላዊ የአጥቂ ስፍራ ተጫዋች በዘንድሮ በሚላን ቡድን ውስጥ ያብረቀረቀ ተጫዋች እንደሆነ ተመልክተናል። በተለይ በመልሶ ማጥቃት እንቅስቃሴ ውስጥ የእሱ ተጽዕኖ በጣም ጎልቶ እንደወጣም አይተናል። የመጨረሻ ጨዋታቸውን ዋንጫቸውን ባነሱበት ጨዋታም ሃትሪክ የሰራበትን አሲስት አስመልክቶናል ራፋኤል ሊያው። እናም በሪያል ማድሪድ እየተፈለገ ነው ተብሏል። ሪያል ማድሪድ
ኬሊያን ምባፔንና ሃላንድን ካጣ በኋላ አንድ ጥሩ የሚባል አጥቂ ለማስፈረም እየተንቀሳቀሰ ያለ ነው የሚመስለው። አሁን ለራፋኤል ዲያዮ 150 ሚሊዮን ዩሮ መድቧል እየተባለ ነው የነበረውና ከዚህ መረጃ መውጣት በኋላ የኤሲ ሚላን ፉትቦል ዳይሬክተር ፓውሎ ማልዲኒ አንድ ሐሳብ ሰጥቷል። የማይነካ ተጫዋች ለማድረግ ያሰብን እንገኛለን ብሏል። ይሄ ማለት ይሄንን ተጫዋች ከኛ እጅ ማንንም ማውጣት አይችልም አንሸጠውም የሚል ውሳኔ ላይ እንደርሳለን የሚል ሐሳብ አዘለ አስተያየት ሰጥቷል ነው እየተባለው። ኤሲ ሚላኖች የሉካኩ ስም ከክለባቸው ጋር መያያዙ ምናልባት የራፋኤል ሊያዮ ጉዳይ ያለቀለት ይሆን ወይም ወደ ማድሪድ ሊሄድ የሚችልበት እድል ይኖር ይሆን እሱን አስቦት ይሆን በሚል ትላንት የተለያዩ ሐሳቦች ሲሰጡበት ነበር በተለያዩ የጣሊያን ሚዲያዎች ላይ። ምክንያቱም ሉካኩ በቼልሲ ጥሩ ጊዜ ካለማሳለፉ የተነሳ ኤሲ ሚላኖች ሉካኩን ሊያዘዋውሩ ፍላጎት አላቸው የሚሉ መረጃዎች ሲወጡ ነበር። ሉካኩም ወደ ጣሊያን የሚሄድ ፍላጎት አለው ተብሎ የተለያዩ መረጃዎች ሲወጡ ነበር። እርግጥ ከኤሲ ሚላን ጋር ብቻ አይደለም ስሙ የተነሳው፣ ከዩቬንቱስ ጋርም እንዲሁ ስሙ በተደጋጋሚ ሲነሳ ነበር በትላንት በተለያዩ የጣሊያን ሚዲያዎች ላይ። ለማንኛውም ራፋኤል ላዮ ከኤሲ ሚላን እንደማይወጣ ፓውሎ ማልዲኒ ተናግሯል። ናፖሊ ደግሞ ሁለት ተጫዋቾችን ማዘዋወሩ ነው የተነገረው። አንደኛው ማቲያስ ኦሊቬራ ይባላል፣ የሄታፌ ተጫዋች ነው። በ15 ሚሊዮን ዩሮ ነው ናፖሊ ይህንን ተጫዋች ያስፈረመው። የግራ ተመላላሽ ነው እንግዲህ 24 ዓመቱ ነው፣ ወጣት ነው። በዩራጋይም ብሔራዊ ቡድን ውስጥ እየተጫወተ ነው የሚገኘው። 32 ጨዋታዎችን በዘንድሮ የስፔን ላሊጋ ላይ ለሄታፌ ተጫውቷል። በአራት ጎሎች ላይ እንግዲህ ተሳትፎ አድርጓል። ጥሩ የሚባል ዝውውር አድርጓል ነው እየተባለ የሚገኘው ናፖሊ። ከዚህ የግራ መስመር ተመላላሽ ተጫዋች ማቲያስ ኦሊቬራ በተጨማሪ የአማካይ ስፍራ ተጫዋችም በቋሚነት አስፈርሟል ተብሏል። ይሄ ተጫዋች ከፉላም በውሰት አምጥቶ ሲያጫውተው የነበረ ተጫዋች ነው። ካሜሮናዊ የአማካይ ስፍራ ተጫዋች ዛምቦ አንጉዌሳ ይባላል። ዛምቦ አንጉዌሳ በዘንድሮ የጣሊያን ሴሪያ ለናፖሊ ጥሩ የሚባል ግልጋሎትን ሰጥቷል በአማካይ ስፍራ። እናም በቋሚነት ስለማስፈረሙ የተነገረው በምን ያህል አስፈረመ የሚለው እስካሁን ድረስ ግልጽ አይደለም እና ለምን ያህል ያክል አመት እንዳስፈርመውም አልተገለጸም። ግን በቋሚነት ስለማስፈርሙ ነው የተነገረው። ሳዲዮ ማኔን የተመለከተ ጉዳይ እናንሳ። እንግዲህ ከነገው የአውሮፓ ቻምፒዮንስ ሊግ ጋር ተያይዞ ስማቸው እየተነሱ ካሉ ተጫዋች መካከል አንደኛው ሳዲዮ ማኔ ነው። ይሄ ሴኔጋላዊ ኮከብ ተጫዋች ትላንትና የተለያዩ ጥያቄዎች ተጠይቀው ነበረ እና ከተጠየቃቸው ጥያቄዎች መካከል አንደኛው የሊቨርፑል ቆይታውን የተመለከተ ጥያቄ ነበር። እሱም የተለየውን ውሳኔን ነገ ጠብቁ የሚል ሀሳቡን ሰጥቷቸዋል። ይሄ ማለት ከአውሮፓ ቻምፒዮንስ ሊግ ፍጻሜ በኋላ ዋናውን መልሲን ታገኛላችሁ ብሏል። ስሙ ከባርሴሎና እና ከባየር ሙኒክ ጋር እየተያዘ እንደሚገኝ ይታወቃል። እንደውም ወኪሉ ከባየር ሙኒክ ጋር ተነጋግሯል ሲባል ለነበር እናስታውሳለን ከሳምንታት በፊት። አሁን ላይ ደስተኛ ነኝ፣ ሙሉ ትኩረቴን በፍጻሜ ጨዋታ ላይ ነው ያደረኩት የሚል አስተያየቱን ሰጥቷል። ነገር ግን ጥሩ ጥያቄ ነው የጠየቃችሁኝ፣ ለዚህ ጥሩ ጥያቄ ደግሞ ዋነኛ መልሴን የምታገኙት ነገ ከጨዋታው መጠናቀቅ በኋላ ነው የሚል አስተያየቱን ሰጥቷል። ያው ብዙዎች በሊቨርፑል ሊቆይ የሚችልበት እድል አለ ብለው እየተናገሩ ነው የሚገኙት። በተለይ ሊቨርፑል ዋንጫውን የሚያነሳ ከሆነ ሊቆይ የሚችልበት እድል አለ። ልክ እንደ ሞሳላ ሁሉ በግልጽ ባይናገርም ግን አሁን ላይ ያለውበት ሁኔታ ደስተኛ ነኝ ማለቱ በራሱ በሊቨርፑል ለመቆየት ያለውን ፍላጎት ያሳያል የሚሉ አስተያየቶችም እየተሰጡበት ነው የሚገኙት። ሞሳላም ተመሳሳይ ጥያቄ ተጠይቆ ነበረ፣ እሱ በሊቨርፑል እቆያለሁ የሚል ምላሽ እንደሰጠ የሚታወስ ነው። ሳዲዮ ማኔ ሌላ የተጠየቀው ጥያቄ ከባላንዲዮር ጋር በተገናኘ ነው። ይህኛውን ድንቅ ሽልማት አፍሪካውያን ተጫዋቾች ከጆርጅ ዊሃ በኋላ ከ1995 ወይም ከ30 ዓመታት በኋላ ላለፉት 30 ዓመታት ምንም አይነት አፍሪካዊ ተጫዋች ባለማንሳቱ እጅግ በጣም አዝናለሁ ብሏል። በጣምም የሚያሳዝን ነው። እንዴት ባለፉት 30 ዓመታት አንድ አፍሪካዊ ተጫዋች የባላንዲዮር ሽልማት ሳያገኝ ቀረ በሚልም የመቆጨት አይነት ስሜት ባለው መንገድ ነው የገለጸው እና ምናልባት ይህንን የቻምፒዮንስ ሊግ ፍጻሜን የምናሸንፍ ከሆነ ተስፋ አለኝ ከጆርጅ ዊሃ በኋላ የባላንዶር ሽልማት የማግኘት ተስፋ አለኝ የሚል አስተያየቱንም ሰጥቷል። እንግዲህ ለዚህ ሊያበቃው የሚችሉ አንደኛ የአፍሪካ ዋንጫን ከሴኔጋል ከሀገሩ ጋር ከማንሳቱ ጋር ተያይዞ በቻምፒዮንስ ሊግ ጨዋታዎች ላይ ያስቆጠራቸው ጎሎች ሊቨርፑል ለፍጻሜ ማድረሳቸው እና በእያንዳንዱ የኖክአውት ስቴጅ ያስቆጠራቸው ጎሎች በሪከርድነት የተመዘገቡ ከመሆኑ አንጻር
እና በዘንድሮ በሊቨርፑል የምርጥ የውድድር አመት ላይ ጥሩ ጊዜን ካሳለፉ ተጫዋቾች መካከል አንደኛው ሳዲዮ ማኔ መሆኑን ታሳቢ በማድረግ እንግዲህ ይህንን አስተያየት ሰጥቷል ብሎ መናገር ይቻላል። ግን ዋናው የአውሮፓ ቻምፒየንስ ሊግን ማንሳት ነው። እሱን ማንሳት ከቻለ ተስፋ እንዳደረገው የባላንዶር ሽልማትን ሊያገኝ የሚችልበት እድል እንደሚኖር ይጠበቃል። ከሳዲዮ ማኔ አስተያየት ወጣ ስንል እንግዲህ በሁለቱ ቡድኖች መካከል በሊቨርፑልና በሪያል ማድሪድ መካከል ከ2018 የቡድን ስብስብ እና ዘንድሮ ምን ልዩነት አለ ብለን መጠየቅ እንችላለን። 2018 ላይ ሁለቱ ቡድኖች ተገናኝተው ነበር። በሪያል ማድሪድ 3 ለ1 አሸናፊነት እንደተጠናቀቀም የሚታወስ ነው። እና 2018 ላይ እንካሉ ተጫዋቾች መካከል በጣም ጥቂቶቹ ናቸው በሪያል ማድሪድ በኩል በቋሚነት በተሰላፊነት ዘንድሮ ላይ የምናገኛቸው። 2018 ላይ በሊቨርፑል በኩል ሉዊስ ካሬስን በግብ ጠባቂነት ነበር እናስታውሰው። ዘንድሮ አሊሰን ቤከር እንደሆነ የሚታወቅ ነው። ሮበርትሰን ዘንድሮ ማለ በሎቭረን ቦታ ኢብራሂማ ኮናቴን ነው ዘንድሮ የምንጠብቀው። ቨርጅል ቫን ዳይክ እና ትሬንት አሌክሳንደር አርኖልድ ዘንድሮም ያሉ ተጫዋቾች ናቸው። በአማካይ ስፍራ ጂኒ ዋይናልደም ወደ ፒኤስጂ አቅንቷል። ናቢ ኬታን በሱ ቦታ ልንመለከት እንችላለን። ሄንደርሰን እና ሚልነር ዘንድሮም በሊቨርፑል ቡድን ውስጥ ያሉ ተጫዋቾች ናቸው። ማኔ፣ ፈርሚኒዮ እና ሳላ በፊት መስመር ዘንድሮም በሊቨርፑል ቤት ውስጥ አሉ። ነገር ግን ፈርሚኖ በተጠባባቂ ወንበር ላይ ሊቀመጥ የሚችልበት እድል ሰፊ ነው። ዲያዝ በቋሚነት ይሰለፋል ተብሎ ስለሚጠበቅ በሪያል ማድሪድ በኩል ናቫዝ ነበር ያኔ 2018 ላይ የመጨረሻውን የአውሮፓ ቻምፒየንስ ሊግ ዋንጫ ባነሱበት ጊዜ በግብ ጠባቂነት ሲያገለግል የነበረው። አሁን ናቫዝ በፒኤስጂ ነው እየተጫወተ የሚገኘው። ቲቦ ኮርቷ ነው አሁን የሪያል ማድሪድን የግብ ጠባቂነት እየመራ የሚገኘው። ማርሴሎ ተቀያሪ ወንበር ላይ ነው የሚገኘው። ከዛ ውጪ ራፋኤል ቫራን ወደ ማንቸስተር ዩናይትድ ሄዷል። ራሞስ ፒኤስጂን ያለው በእነዚህ ቦታ አዳዲስ የተከላካይ መስመር ተጫዋቾች ናቸው በሪያል ማድሪድ በኩል እየተጫወቱ የሚገኙት። ካርቫላውንም በቡድን ውስጥ ያለ ተጫዋች ነው። በአማካይ ስፍራ ሁሉም ወይም ሶስቱም ተጫዋቾች ዘንድሮም በአውሮፓ ቻምፒየንስ ሊግ ፍጻሜ ላይ እንመለከታቸዋለን። ሞድሪች፣ ካሲሚሮና ቶኒ ክሩስ ነው በአማካይ ስፍራ የምንመለከታቸው። ዘንድሮም ሮናልዶ በአጥቂ ስፍራ የለም። ኢስኮ በተቀያሪ ወንበር ላይ ነው የምንመለከተው። እንዳም ቤንዜማ ዘንድሮ ያለ በቋሚነት የምናገኘው ብቸኛው የአጥቂ ስፍራ ተጫዋች ነው በሪያል ማድሪድ በኩል። እንግዲህ ሰፊ ለውጦችን በቋሚነት ከሚሰለፉ ተጫዋቾች ዘንድሮ ባለው የፍጻሜ ጨዋታ ላይ እንመለከታለን። ግን ማን ወሳኝ ተጫዋች ሊሆን ይችላል በነገው የምሽቱ የፍጻሜ ጨዋታ ላይ የሚሉ ሀሳቦች በስፋት እየተነሱ ነው የሚገኙት። ራፋ ቤኒቴዝ የቀድሞ የሊቨርፑል አሰልጣኝ ሊቨርፑል በተወሰነ መልኩ የሻምፒዮንነት እድል አለው፣ ነገር ግን በእጅጉ ይፈተናል። እናም የነገ የሊቨርፑልን የቻምፒየንስ ሊግ የፍጻሜ ጨዋታ የመከራ ምሽት ሊያደርጉበት ከሚችሉ ተጫዋቾች መካከል በሪያል ማድሪድ ሁለት ተጫዋቾች ናቸው ብሏል። አንደኛው ቪኒ ጁኒየር ነው። ይሄ ብራዚላዊ ተጫዋች በዘንድሮ የአውሮፓ ቻምፒየንስ ሊግ ላይ ምርጥ ብቃቱን ነው እያሳየ የሚገኘው። በተለይ ከቤንዜማ ጋር ያላቸው ጥምረትም እጅግ በጣም አስገራሚ እንደሆነ እየተመለከትን ነው የምንገኘው። እና የእሱ እንቅስቃሴ ለሊቨርፑል የነገውን የፍጻሜ ጨዋታ በጣም ፈታኝ ሊያደርግ ይችላል ተብሏል። ይሄ ተጫዋች ከአንድና ሁለት ዓመት በፊት ሩጫ ከማድረጉ ባለፈ ወይም ፈጣን ከመሆኑ ባለፈ ድሪብለር ከመሆኑ ባለፈ ብዙ ጠንካራ ጎኖች አይነሱለትም ነበር። በተለይ ከአጨራረስ እና እንዲሁም ደግሞ ከአእምሮ ጥንካሬ ጋር በተገናኘ ደካማ እንደሆነ ሲነሳ እንደነበር እናስታውሳለን። ግን ያንን ቀይሮ የመጣ ተጫዋች ነው። በጣም ፈጣን ነው። ኳስን ይዞ ተጫዋቾችን በቀላሉ ማለፍ የሚችል ነው። ከዛም ባለፈ የአንድ ለአንድ ግንኙነቶች ላይ ጠንካራ ነው። አእምሮ አሁን በጣም ጠንካራ ሆኗል። ቶሎ ፍርስትሬት የሚያደርግ አይነት ተጫዋች አይደለም፣ ወይም ቶሎ ተስፋ የሚቆርጥ አይነት አይደለም። በጣም ጥሩ ጨራሽ መሆኑን እያሳየን ነው የሚገኘው። ከዚህ ቀደም የነበረውን ጥሩ ጥሩ የጎል አጋጣሚዎችን አግኝቶ ማስቆጠር የሚችል አይነት ተጫዋች አልነበረም ከዚህ ቀደም። አሁን ግን ከአንዳንድ ያገኛቸውን አጋጣሚዎች ወደ ጎልነት መቀየር የሚያስችል አቅም እንዳለው እየተመለከትን እንገኛለን። እና ይሄ ተጫዋች በጣም ፈታኝ ሊሆንበት ይችላል ለሊቨርፑል የቀኝ መስመር ተመላላሽ ተጫዋቾችም ነገ ሊፈተኑ ይችላሉ ብሏል። ሌላኛው አሰልጣኙ የተናገሩት ካሪም ቤንዜማ ሌላኛው ፈታኝ ተጫዋች ነው ሊቨርፑልን ነገ ከሚፈትኑ ተጫዋቾች መካከል ብሏል። ያው በአውሮፓ ቻምፒየንስ ሊግ ላይ ደምቆ ካየ ነው፣ እንዲሁም በአጠቃላይ በዘንድሮ የሪያል ማድሪድ የላሊጋ ሻምፒዮንነት ጉዞ ላይ ትልቅ አሻራ ካሳረፉ ተጫዋቾች መካከል ካሪም ቤንዜማ እንደሆነ ይታወቃል። የባላንዶር ሽልማትም
ከፊት ለፊቱ ተቀምጦለታል ከሚባሉ ለተጫዋች መካከል ቀዳሚው ካሪም ቤንዜማ እንደሆነ ይታወቃል። ይሄ ተጫዋች አይምሬ እንደሆነ ያሳየን ነው የሚገኘው። እናም ደግሞ ቡድኑን በማነሳሳት ቡድኑን በመምራት እና ተስፋ ሳይቆርጡ እስከ መጨረሻው ድረስ እንዲታገሉ ያደረገ ነው የሚገኘው ካሪም ቤንዜማ። በፊት መስመር ላይ ከሚፈጥረው ተጽዕኖ ባለፈ እንደ ቡድን ተጽዕኖ እየፈጠረ ይገኛል። ይሄ ተጫዋችም ሌላኛው ፈጣን ተጫዋች ተብሎ ስሙ ተጠቅሷል በራፋ ቤኒቴዝ አማካኝነት። ከዛ ውጪ ግን የወጣቶቹ ተጫዋቾች ሁኔታ መረሳት የለበትም። የብራዚላዊ ሮድሪጎም ተቀይሮ የገባ የሚፈጥራቸው ተጽዕኖዎች መረሳት የለባቸውም ተብሏል። እንዲሁም ደግሞ ካማቪንጋም ሌላኛው ተጽዕኖ ፈጣሪ ይሆናል ተብሎ ነው የሚጠበቀው። ይሄ ወጣት ያማካይ ስፍራ ተጫዋች ተቀይሮ በገባባቸው ጨዋታዎች ሁሉ ሪያል ማድሪድ ያሸነፈ ነው የወጣውና ነገም በሚኖረው ጨዋታ ላይ በሊቨርፑል ላይ ተጽዕኖ ሊፈጥሩ ከሚችሉ ተጫዋቾች መካከል አንደኛው ካማቪንጋ ሊሆን እንደሚችል እየተነሳ ነው የሚገኘው። በሊቨርፑል በኩል ተጽዕኖ ሊፈጥሩ ይችላሉ ተብሎ እየተነሱ የሚገኙት አንደኛው ዲያዝ ነው። ያው ዲያዝ በጣም ፈጣን ነው። ለክ እንደ ቪኒ ጁኒየር አማካኝነት ጎል ማስቆጠር ይችላል። አንድ ለአንድ ማለፍ የሚያስችል አቅም አለው። ስለዚህ ነገር ሪያል ማድሪዶችን ሊፈትን ከሚችሉ ተጫዋቾች መካከል አንደኛው ዲያዝ እንደሆነ እየተነሳ ይገኛል። ማኔና ሳላ ሌሎች ተጽዕኖ ፈጣሪ ተጫዋቾች ሊሆኑ ይችላሉ ተብሎ ነው የሚጠበቀው። ግን ቪኒሲየስን እና ዲያዝን እንዴት አድርጎ ማቆም ያስችላቸዋል ሊቨርፑል እና ሪያል ማድሪድ የሚለው ጥያቄ በእጅጉ ለማየት የሚያጓጓ ነው የሚመስለው በሁለቱ አሰልጣኞች በኩል የሚከተሉት ታክቲካል አካሄድ። ከዛ ውጪ ቤንዚማንስ እንዴት ማቆም ይቻላል፣ ማኒን ፈርሚኖ እንዴት ማቆም ይቻላል የሚሉትን የአማካይ ስፍራ ተጫዋቾችን እና ሞድሪችን እንዴት ነው ቶሎ ኳስ እንዳያገኙ ማድረግ የሚቻለው በሊቨርፑል በኩል የሚሰጥ የቤት ስራ ነው ተብሏል። ምናልባት በሪያል ማድሪድ በኩል እንደተባለው የሳላ ፈርሚኖ እና ዲያዝ ከዛም ባለፈው የአማካይ ስፍራ ተጫዋቾችን እንዲሁም ደግሞ የተከላካይ የነ ቨርጅል ቫንዳይክን ጥምረት እንዴት ማፍረስ ይችላሉ የሚለውም በሪያል ማድሪድ በኩል እየተነሳ ያለ ጥያቄ ነው፣ እንቆቅልሽ ነው። እንዴት መፍታት ይችላሉ ይህንን እንቆቅልሽ ተብሎ ቲቦ ኮርቷ ወይስ ደግሞ አሊሰን ቤከር ነገ ኮከብ ሆኖ ያመሻሉ? ፋቢኒዮ ወይስ ካሲሚሮ? ቪኒሲየስ ወይም ደግሞ ዲያዝ እነማን ኮከብ ሆኖ ያመሻሉ የሚለውም ጥያቄ ተጠባቂ ሆኗል። ካርሎ አንቾሎቲ አስተያየት ሰጥቷል ከትላንትና ከነገው ጨዋታ በፊት። ከሊቨርፑል ጋር እንግዲህ በተጫዋችነትም በአሰልጣኝነትም ከዚህ ቀደም ተጫውቻለሁ ብለዋል። በተጫዋችነት የሮማ ተጫዋች ሆነው በአውሮፓ ቻምፒየንስ ሊግ ፍጻሜ ጨዋታ ላይ እንደተጫወቱ ተናግረዋል። 1984 ላይ ተሸንፏል። በዛ ጨዋታ ላይ ሊቨርፑል አሸንፏል። በአሰልጣኝነት ሁለት ጊዜ ከኤሲ ሚላን ጋር ሊቨርፑልን ገጥመዋል። 2005 ላይ ተሸንፈዋል። 2007 ላይ ደግሞ ማሸነፋቸው የሚታወስ ነው። አሁን በድጋሚ በአውሮፓ ቻምፒየንስ ሊግ ለአራተኛ ጊዜ ከሊቨርፑል ጋር ይገናኛሉ። ለኔ ሊቨርፑል ጋር የማደርገው ጨዋታ የደርቢ ጨዋታ ነው ብለዋል። ምክንያታቸውም ተናግሯል። ኤቨርተንን ባሰለጠኑበት ጊዜ ያው ከሊቨርፑል ጋር በተደጋጋሚ ተገናኝተዋልና በሊቨርፑል ከተማ ኖር ያለሁኝ ሊቨርፑልንም በፕሪሚየር ሊጉ ገጥም ያለው በደርቢ ጨዋታ፣ ስለዚህ ነገም የማደርገው ጨዋታ የደርቢ ጨዋታ ነው የሚል አስተያየታቸውን ሰጥተዋል። እንግዲህ የነገው ጨዋታ ይወስናል ማን እንደሚያሸንፍ። ከዛሬ ጀምሮ እስከ ነገ ድረስ የሚወራው ስለ አውሮፓ ቻምፒየንስ ሊግ ፍጻሜ ጨዋታ ነው።